እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። ውዴ ተበችሳ ቤተሰቦች፣ ዛሬ እንግዲህ ለእናንተ አንድ አዲስ ነገር ይዤላችሁ ብቅ ብያለሁ ማለት ነው። የሰራነውን ቪዲዮ አፕሎድ ካደረግን በኋላ ብዙ ተመልካች ለማግኘት ብዙ ቪው ለማግኘት ማለት ነው ምን ማድረግ አለብን የሚለው ላይ ዩቲዩብ ላይ እንዴት አድርገን ታግ ማድረግ እንችላለን፣ ትልልቅ ቻናሎች ላይ እንዴት አድርገን ታግ ማድረግ እንደምንችል አንድ ባንድ አሳያችኋለሁ ማለት ነው። አብራችሁ ትከታተሉ ዘንድ በአክብሮት ጋብዛችኋለሁ። ይህ ጠቃሚ መረጃ ስለሆነ ሁላችሁም ልታዩት በትዕግስት ልትመለከቱት የሚገባ ነው። የምትሰሩትን ቪዲዮ ታግ እያደረጋችሁ መልቀቅ መቻል አለባችሁ ማለት ነው። ትልልቅ ቻናሎች ላይ ስትለቁ ብዙ ሰዎች ብዙ ተከታዮች ስላሏቸው እነሱ ማለት ነው ለእነሱ በቀጥታ ተደራሽ ይሆንላችኋል። ስለዚህ እንዴት አድርገን ቪዲዮን ታግ ማድረግ የምንችለው የሚለውን አብረን እናያለን ማለት ነው። ተስፋ ነኝ ከተበች ሰትዩ ተከታተሉኝ። ከዚህ በኋላ አብረን እንመለከታለን ማለት ነው። ስልካችሁ ላይ ባለ ብሮውዘር በየትኛውም ብሮውዘር መግባት እናንተ ትችላላችሁ ማለት ነው። በኦፔራም ከፈለጋችሁ ዩሲ ብሮውዘር፣ ፋየርፎክስ እና ጉግል ክሮም ባላችሁ ብሮውዘር መጠቀም ትችላላችሁ። እኔ ለሳምፕል በጉግል ክሮም ገብቼ ለእናንተ አሳያችኋለሁ ማለት ነው ከዛ እዚህ ጋር ሰርች የሚለው ቦታ ላይ www.youtube.com ብላችሁ ነው የምትገቡት። እኔ ለምሳሌ እዚህ ጋር ሰርች ቀደሜ ሰርች አድርጌው ስለነበረ እዚህ እንደምታዩት ዩቲዩብ መጥቶልኛል ማለት ነው። ቀጥታ ወደ እሱ ገባለሁኝ። እናንተ ሰርች ስታደርጉ www.youtube.com ስትሉት በቀጥታ ይገባላችኋል ማለት ነው። እንግዲህ እንደምታዩት መጥቶልኛል ማለት ነው። እዚህ ጋር ይህንን ዲስክቶፕ ሞድ ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት እዚህ ጋር ዲስክቶፕ ሞድ አድርጉት። ለእናንተ ለአሰራር ምቹ ነው ማለት ነው። ልክ በኮምፒውተር ስታይል እንዲያመጣላችሁ እሱን ዲስክቶፕ ታደርጉታላችሁ። እዚህ ጋር እንደምትመለከቱት የኔ ፎቶ እዚህ ጋር እንደምትመለከቱት አለ። ኢሜይል ሎይን ስጫ ነው ይሄ ይመጣልኛል ማለት ነው። እሷን አንድ ጊዜ ክሊክ እናደርጋለን እሷን። ከዛ በኋላ እዚህ ጋር እንደምትመለከቱት ዩቲዩብ ክሪኤተር ስቱዲዮ የምትላለች እዚህ ጋር ተች እያደረኩ እንደማሳያችሁ እሷን አንድ ጊዜ እንጫናለን ማለት ነው። ቀጥታ ወደ ዩቲዩብ ክሪኤተር ስቱዲዮ ስተናል ማለት ነው። ወደዛ እናመራለን። እሺ ወደዛ ካመራን በኋላ እዚህ ጋር እንደምትመለከቱት ቀጥታ ዩቲዩብ ክሪኤተር ስቱዲዮ ውስጥ ገብተናል ማለት ነው። እዚህ አካባቢ ከታች ዳር የሴቲንግ ምልክት አለች። እዚህ ጋር እንደምታዩት የሴቲንግ ምልክት አለች። እሷን አንድ ጊዜ ክሊክ እናደርግና እንገባለን ማለት ነው። ከዛ ከስር ዝርዝሮች ጄኔራል ቻናል አፕሎድ ዲፎልትስ ፐርሚሽን ኮሚኒቲ አግሪመንትስ የሚላለና አፕሎድ ዲፎልትስ የሚለውን እሱን አንድ ጊዜ ክሊክ እናደርጋለን እዚህ ጋር። ከዛ በኋላ እዚህ ጋር እንደምትመለከቱት ታይትል፣ ዲስክሪፕሽን፣ ቪዚቢሊቲ ምናምን የሚባሉ ነገሮች ይመጡልናል ማለት ነው። መጨረሻ ላይ እዚህ ጋር እንደምትመለከቱት እቺ ጋር እንደምትመለከቷት ታግ የምትላለች። ስለዚህ እዚህ ጋር ታግ የሚለው ላይ እንደምታዩት እኔ ስላስገባሁለት ነው። የፈለጋችሁትን እንትን አንድ ልጨምርና ላሳያችሁ። ለምሳሌ ኤቢቲዩብ ብዬ ብጨምር እዚህ ጋ ጎ ለዋለው ማለት ነው። ከዛ መጨረሻ ላይ እዚህ ጋ ሴቭ የምትለዋለች። ታግ ማድረግ የፈለግነውን እንትን ካደረግን በኋላ ሴቭ ብለን በቀጥታ
እንወጣለን ማለት ነው ሲ ብለን እንወጣለን እዚሁ ጋር ከ YouTube Creator Studio ውስጥ ገብተን እዚሁ ያለው አንድ መረጃ ልጨምርላችሁና ወጣለው ማለት ነው ወጣለው እዚህ ጋር እንደምታዩት ኮንቴንት አለ ኮንቴንት ላይ ስትገቡ የለቀቃችኋቸውን ቪዲዮዎች እዚህ ጋር ሪክላማችሁን መቀያየር ከፈለጋችሁ እዚህ ጋር እቺን ስት ዶቷን ስትጫኑ እዚህ ጋር ኤዲት ምትል ትመጣላችኋለች ከዛ እዚህ ጋር ገብታችሁ የፈል ታይትሉን ሁሉ ነገር ማስተካከል ትችላላችሁ ታጉን ዲስክሪፕሽን ማስቀመጥ ትችላላችሁ ቪዚቢሊቲውን ኦን ማድረግ ትችላላችሁ ማለት ነው ትችላላችሁ በዋናነት ግን እዚህ ጋር ምላሳያችሁ መሰላችሁ የመጣሁት እዚህ ጋር ለእናንተ ለማሳየት የመጣሁት ይሄን ሳይሆን የምንለቀው ቪዲዮ ከእንትን ነፃ መሆኑን ለማሳየት ያክል ነው ለእናንተ ቪዚቢሊቲው ፐብሊክ ታደርጉታላችሁ ማለት ነው ፕራይቬት ከሆነ ሰብስክራይብ ያደረጓችሁ ሰዎች ብቻ ናቸው ማለት ነው ሊያዩላችሁ የሚችሉት ስለዚህ እናንተ ፐብሊክ ታደርጉታላችሁ እዚህ ጋር ቪዚቢሊቲውን እንደምታዩት በዚህ ስር ያሉት እንዳለ ፐብሊክ ናቸው ሌላው ነገር ክሌም የት ጋር ነው ክሌም ሲገጥመን ኮፒራይት ክሌም ወይም ስትራይክ ሲገጥመን የት ጋር ነው ለምትሉት ነገር ሪስትሪክሽን የሚላል እዚህ በዚህ ስር እንደምታዩት ነን ነው የሚለውና ኮፒራይት ክሌም ካለ እዚሁ ላይ ነን ከሚለው ስር ማለት ነው ኮፒራይት ክሌም ብሎ ይጽፍላችኋል አለባችሁ ብሎ ማለት ነው ስትራይክም ከሆነ እዚሁ ጋር ይጽፍላችኋልና የምትለቁትን ቪዲዮ እዚሁ ላይ ቼክ ያደረጋችሁ ለምሳሌ ክሊም ካለ ወደፊት ሞኒታይዝ የሆነ ስለሆነ ለእናንተ ገንዘብ አይሰራ ማለት ነው እናንተ ቻናል ላይ ቢያጫውተውም ሰው ያን ቪዲዮ መጀመሪያ ለለቀቀው ሰው ነው ገንዘቡ የሚሄደው ማለት ነውና እዚህ ጋር መጠንቀቅ መቻል አለባችሁ ከዛ በተጨማሪ ክሊም ሞኒታይዝ ከማድረግ የሚያግደን ነገር አይኖርም ነገር ግን ተደጋጋሚ ክሊም እንዲቀርብ አይፈቀደም ማለት ነው ሌላው ነገር ላይቭ ሚል አለ እዚህ ጋር እንደምትመለከቱት ላይቭ የምትለቋቸውንም ቪዲዮዎች ላይቭ ስትሪሞች እዚሁ ማየት መቻል አለባችሁ ማለት ነው የዚህንም ቪዚቢሊቲውን እንደዚሁ ፐብሊክ ማድረግ አለባችሁ ሲቲንግ ገብታችሁ ታስተካክላላችሁ ያንን ካስተካከላችሁ በኋላ እዚህም ክሊም ካለውና ስትራይክ በነገራችን ላይ ላይቭ ላይ አይገጥማችሁም ቪዲዮውን በቀጥታ ካላሳያችሁ በቀር ግን ክሊም ስለሚኖረው የዚህንም እየተከታተላችሁ ያረማችሁ መሄድ ይጠበቅባችኋል ሪስትሪክሽን እዚህ ጋር እንደምትመለከቱት ነን ነው አሁን የኔ እዚህ ጋር ግን ክሊም ካለው እዚህ ጋር ክሊም ብለው ይጽፍላችኋል እና እዚህ ጋር ማስተካከል ይጠበቅባችኋል ማለት ነው በዋናነት ይህንን ይመስላል እንደ አጠቃላይ ቪዲዮ የምንለቃቸው ቪዲዮዎች እይታቸው እንዲጨምሩ ታግ ማድረግ አለብን አንደኛ ሁለተኛ ነገር የቪዲዮ ወይም የምንሰራው ቪዲዮ አስተማሪ መሆን መቻል አለበት ቀልድም ከሆነ እንደዚህ የሚያስቅ ነገር መሆን አለበት ፕራንክ ከሆነም ጥሩ ፕራንክ መስራት መቻል አለብን ማለት ነው ሌላው ነገር የቪዲዮ ጥራታችን የድምጽ ጥራታችን በጣም ኳሊቲ ሊሆን ይገባዋል ማለት ነው ይሄን ካደረግ ቪው በቀላሉ ማግኘት እንችላለን ማለት ነው ያ በሆነ ሰዓት ደግሞ ቪው ካለን ዋቺንግ ሃውራችንም በዛው ልክ ይጨምራል ማለት ነው ሌላው ነገር ክፍያ ስንጀምር ቪዲዮአችን ቪው ካለው በዛው ልክ ማስተዋወቂያ ይሰራበታል ማለት ነው ለክፍያ ራሱ በጣም ይጠቅመናል ማለት ነው ምክንያቱም አድሰንስ የሚከፍለን ከማስተዋወቂያ ነው ማለት ነውና ማስተዋወቂያዎች ይታዩልናል በዛ ልክ እኛም ገቢ እናገኝበታለንና እዛ ላይ ጥርት ያሉ ቪዲዮዎችን ማዘጋጀት ጥርት ያለ ምስል ማዘጋጀት ይኖርብናል ማለት ነው በቀን በቀን የምንለቃቸውን ቪዲዮዎች ደግሞ ታይትላቸውን ማዘጋጀት ዲስክሪፕሽን ማስቀመጥ መቻል አለብን ይሄን ካላደረግ እንደ አንድ መስፈርት ነው በተለይ ሞኒታይዝ ለማድረግ እንደ አንድ መስፈርት ነውና እዚ ላይ አትኩረን ልንሰራ ይገባል ማለት ነው እስካሁን ለነበረን መረጃ እንግዲህ ይሄንን ይመስል ነበር
እዚህ ላይ ግራ የተጋባችሁ የምትጠይቁት ነገር ካለ ኮሜንት ቦክስ ላይ ልታስቀምጡልኝ ትችላላችሁ። እንግዲህ ተስፋ ነኝ ከተበች ሳትዩ መልካም ሰላም ዋሉ። Yes, DJ.